ተናስተልኝ ውድ ወገኖቻችን ይህ ከዳያስፖራ ቴሌቪዥን በየሳምንቱ የሚቀርብላችሁ የየቲ ፋይናንሻል የፋይናንስ ተምህርት ፕሮግራማችን ነው። ዛሬ የምናስተምራችሁ ወይም የምናሳውቃችሁ ሰዎች የትየት ቦታ ላይ ገንዘባቸውን እንደሚያስቀምጡ ምንማርበት ምንረዳበት ቀን ይሆናል። እንግዲህ ሰዎች በዚህ በኢንሹራንሱ ትምርትና ወይም በተለያዩ ፕሮዳክቶች ስናየው ሶስት ቦታ ገንዘባቸውን ያስቀምጣሉና እነዛ ሶስት ቦታዎች እንግዲህ አንደኛው ብዙዎች ፕሪንሲፓላቸውን ላለማጣት ስጋት ስለሚያድርባቸው አመናውአለው ብለው የሚሉት ትርፍ ገንዘብ ካላቸው ማስቀመጥ የሚችሉት ሲዲ የሚባለው ውስጥ ነው የሚያስቀምጡት በባንክ ማለት ነው። ያንን የሚያረጉበት ደግሞ ምክንያቱ የታወቀ ነው። ዋናው ገንዘባቸው ያስቀመጡበት በምንም አይነት ያ ያስቀመጠላቸው ባንክ በሙሉ ጠፍቷል ብሎ ሊላቸው ስለማይችል ግን ያንን አይነት ሴፍቲ ለማግኘት ወይም ደግሞ የሰላም እንቅልፍ ማታ ለመተኛት እነዚህ ሰዎች ወለድ ብለዛ ለገንዘባቸው የሚቀበሉትን እንግዲህ ኮምፕሮማይዝ አርጋዋል ማለት ነው። ያ ማለት እንግዲህ አሁን ባለፈው ሳምንት ባጋጣሚ ወደ ባንክ ብቅ ብዬ ወለድ ምን ይመስላል ብዬ ስጠይቅ ነጥብ 2.5% 0.25% ነው ወለዱ በአመት ያለው ማለት ነው። እንግዲህ አንዳንድ ሰዎች 15 ሳንቲም ወለድ ተብሎ በአመቱ በታክስ ሲዝን ላይ ሁሉ ሪፖርት እንዲያደርጉም ይመጣላቸው ሁኔታ ሊኖር ይችላል እንደየገንዘቡ ብዛት ማለት ነው። ስለዚህ ያም አሁን ባሉት ፕሮዳክቶች አይንስናየው አግባብ አይደለም ሰው እየተጎዳ ነውና ሌሎች ፕሮዳክቶች እንዳሉ ያለማወቅ ከሆነ የሚደረገው ፕሮዳክቶቹ ያሉትን የተለያዩ ኢንዴክስ ዲሆኑ ፕሮዳክቶች ሁሉ ጊዜ ማርኬቱ ሲወጣ ወደ ላይ የሚወጣውን ያገኛሉ። ማርኬቱ በሚወድቅበት ጊዜ ደግሞ ያችን ያገኙአትን ይዘው በሚቀጥለው ጊዜ ማርኬቱ እንደገና መነሳት እስኪጀምር ድረስ ወደ ጎን እየሄዱ የሚጠብቁበትን እድል ሊሰጣቸው የሚችል ፕሮዳክት እንዳለ ቀደም ባለው ትምርታችን ላይ በመጠኑም ቢሆን ገልጫለሁኝ። ሌሎቹ አይነት ሰዎች ደግሞ ሁለተኛውን አይነት ገንዘብ የማስቀመጫ ቦታ ሪስክ ቤዝድ የሆነ ወይም ደግሞ ስታክ ማርኬት ውስጥ ወይም የተለያዩ ገንዘቦቻችንን ለተለያዩ ብሮከሬጅ ፈርሞች በመንሰጥበት ጊዜ እነዛ ሰዎች ምርጫ ሰጥተውን የተለያየ ቦታ እናስቀምጣቸዋለን። ግን እነሱ ደግሞ እንደ ገበያው ማለት ነው እንደ ማርኬቱ ስታክ ማርኬቱ ማለት ነው ወደ ላይ በሚወጣ ጊዜ ይወጣል ስናጣ እናጣለን። ስለዚህ አንደኛው በጣም አግሬሲቭ የሆነ ነገር ላይ ሲያስቀምጥ ሌላኛው ደግሞ ምንም ነገር የማያገኝበት ሆኖ ግን ዝም ብሎ በቃ አይጠፋብኝም አለኝ ብሎ የሚለው ቤዚካሊ በጥንት ዘመን አያት ቅድማያቶቻችን በትራስም ይሁን በአንዳንድ ቦታ እንደው ሸጎጥ አድርገው ከመያስቀምጡት ብዙም ሻል ያላለ ነው። ስለዚህ እነዚህ ሁለት ሰዎች አሉ። እንግዲህ አሁን ደግሞ የመጣው ፕሮዳክት ቀደም በሚለው ትምርታችን ላይ ባለፈው ሳምንት እንደገለጽኩላችሁ ኢንዴክስ ፕሮዳክት የሚባለውን በሚገዛበት ጊዜ አንድ ሰው ያ ኢንዴክስ ፕሮዳክት ሴፍቲ ኦፍ ፕሪንሲፓሉን ይጠብቀልናል እንደገና ደግሞ አፕሳይድ ፖቴንሻሉን ይሰጣናል። ስለዚህ ምንድነው ችግሩ? ለምሳሌ ሲዲ ያለው ሰው ወደዚህ በሚገባበት ጊዜ እንዴት ነው እንደው ምንም አይነት ዲስአድቫንቴጅ የለውም አደጋ ጉዳት ብሎ አንዳንድ ሰዎች ካልቸራሊ ወይም በተለያየ መንገድ ስለሚያዩት ያንን ሊጠይቁ ይችላሉ። ነገር ግን እነዚህ ነገሮች ሴፍቲው እንዳለ ነው። ፕሪንሲፓል እና ኢንትረስቱ ማርኬቱ ሲወጣ የተቀበልነውን ይዘን የመቆየት መብት አለን። ወረቀታችንም ያንን ነው የሚለው። በየአመቱ ስቴትመንት ይመጣልናል። ያ ስቴትመንት ሲመጣ ለምሳሌ አንድ ሰው ኢንዴክስ ዩኒቨርሳል ላይፍ ሊገዛ ሲል ከኤጀንቱ ጋር ቁጭ ብሎ ይሄን ያህል ቦር ይችላልው ብሎ ሲል ያንን ገንዘብ በመናስገባበት ጊዜ ሲስተሙ ካልኩሌት አድርጎ ይሄን ያህል ዴት ቤነፊት ሊሰጥ ይችላል። ለዚህ ዴት ቤነፊት ኢንሹራንስ ካምፓኒው ኮስት ኦፍ ኢንሹራንስ ባንተ ድሜ ባንቺ ድሜ ይሄን ያህሉን ወደዛ ወደ ኮስት ኦፍ ኢንሹራንሱ ያስቀምጥና እቺን ታሏን ወይም ደግሞ ይሄን ያክሉን ደግሞ ሴቭ ነው እናደርግላችሁ ብሎ የሚለውን ነገር በሚያሳይበት ጊዜ ያንን ጥቅሙን አንድ ሰው ማየት ይችላል። በዛ ሰዓት መክፈል የሚችለው ለኢንሹራንሱ ይሄን ያህል ነው ብሎ ማለት ይችላል። ኖርማሊ ኢንሹራንስ ካምፓኒዎች 10 እጥፍ በአመት የምናገባውን ኢንሹራንስ እንዲኖረን ይፈልጋሉ። ግን እያንዳንዱ ሰው የሚኖርበት የኑሮ አካሄድ
የባህል አካሄድ የእምነት አካሄድ የተለያየ ስለሆነ አንደኛው ባህል ወይም ደግሞ አንደኛው የኑሮ ሁኔታ የሚያስወጣውን ያህል ለኛ ለምሳሌ በ አበሾች ለበል በጠቅላላው ሁሉንም ሰው እንዲጠቀልል ጎረቤቶቻችንን ሁሉንም ግን ያው ባበሻ አንዋኗር ደግሞ ምን ኖርበት ገበያችንን እንዴት አርገን ባጀት እናድርገው ስንል ሜቢ ከሌላው እዚህ ካለው ካልቸር ጋራ ለየት ስለሚል ለነገም ይያሉ ስላሳደጉን ሊኖረን ይችላል ማስቀመጥ ምን ይችላል ሁሉም ሰው አለው በየአካውንት ውስጥ 100 ሊሆን ይችላል 500 ሊሆን ይችላል 300 ሊሆን ይችላል ግን ያዛ ተቀምጦ ነጥብ 2.5% እንግዲህ ሩብ ፐርሰንት ከሚሰራ ወደዚህኛው ብናዞሩ ምን ይሰጣል ብለን በመንልበት ጊዜ ካዞር ነው በኋላ ያው ገንዘብ እዛ ቁጭ ብሎ ምንም ነገር የማይሰራው እዚህ ጋር ግን በጣም የተለያዩ ነገሮችን ይሰራል ወለዱም በመንፈልገው ጊዜ ማንሳት ምን ይችላል ነው ኤኒ ታይም በዛ ላይ ቤተሰቦቻችንን ደሞ ጥሩ አጥር ነው እናጥረው በቤተሰቦቻችን አካባቢ ምክንያቱም እኛ አንድ ነገር ብንሆን ሰው ተሰባሪ ነው ወጥተን እንገባለን አንገባም ምናቀው ነገር የለም ስንቶቻችሁ ደግሞ ታውቃላችሁ ለምሳሌ ጧት ወጥቶ ሳይመለስ ይቀር ማታ አብሮ በየሬስቶራንቱ ወይም በየኮፊ ሾፑ ወይም በዘመድ ስብስብ ላይ አብሮ አምሽቶ ግን በሚቀጥለው ቀን እኮ ያልታየ ሰው ብዙ ሰው አለ ያ ሰው ግን እንዴት ነው የሚሄደው ብለን ስንል እንግዲህ በእኛ አካባቢ እዚህ በዋሽንግተን ዲሲ አካባቢ እንግዲህ ብዙ ሰው እንዲህ አይነት ሰው በአጋጣሚ በደረሰበት አደጋ ወይም በድንገት ሳይነሳ ቀርቷል ወይም አርፏል ተብሎ ሲባል ቶሎ ብሎ ወደ መዋጮ ነው የምንሄደው ግን በአብዛኛው በጣም ለራሳችን ክብር ያለን ሰዎች በጣም ራሳችንን መጠበቅ የምንፈልግ ሰዎች ነን በህይወት ባለን ጊዜ እና እነዚህ አደጋዎች በሚመጡ ጊዜ ግን እኛም ባንሰማ ተጋልጠናል ስንጋለጥ ደግሞ የቀሩትን ቤተሰቦቻችንን ልጆቻችንን ሚስቴዳ ባል ከተረፈ ባል ነው የሚጋለጠው ባል ሄዶ ሚስት ከተረፈች ሚስት ነች የምትጋለጠው ከዛም ባሻገር ኢቭን ከቤት ወጥቶ ወደ መንግስት ጥገኝነት የመኖር ጉዳይ ሊመጣ ይችል ይሆናል ማለት በጣም በትልልቅ ሁኔታ ላይ ሲኖሩ የነበሩ ሰዎች ያየናቸው አሉ ለምሳሌና የተለያየ ተርሚናል ኢልነስ በሚመጣበት ጊዜ እነዚህ ሰዎች የመጀመሪያ ነገሮች በሚዛቡበት ጊዜ ኢንካሞች በሚቀንሱበት ጊዜ ሰው ኢንሹራንስን እንደ ወጪ ቆጥሮት ኢንሹራንሱን ነው የሚቆርጠው ያ ማለት እንግዲህ ኢንሹራንሱን በሚቆርጥበት ጊዜ ነገ ይሄ ተርሚናል ኢልነስ መፍትሄና መድኃኒት እስካለንበት ዘመን ድረስ ያልተገኘለት ነገር ስለሆነ ወደ ሞት አፋፍ በመንደርስበት ጊዜ ወይም በመንሞትበት ጊዜ እነዛ ሰዎች የቀሩትን ሰዎች ሊጠግን የሚችለውን ነገር ነው ያቋረጥንባቸው ሪሊ አሁን እንደው የጠማው ሰው ኖሮ የሚፈስ ቧንቧ ያለ ሰውየው ላይ ወይም ሴትየዋ ላይ ቧንቧውን እንደመዝጋት ማለት ነው እኔ ከሄድኩ በኋላ ባይጠጡ ምንም ችግር የለም አይነት ነገር ነው ይሄንን ማቋረጥ የማይገባን ነገር ነው እናቋርጠው ኬብል ቲቪ እናቋርጣለን ማቋረጥ ይቻላል ስልክ ማስቆረጥ የቤት አስቆርጠን የእጃችንን መያዝ እንችላለን ይቻላል ሌሎች ነገሮች በብዛት ወደ ውጭ ወጥተን ኢንተርቴይንመንት ላይና ምናጠፋው ገንዘብ አለ መቀነስ ይቻላል ግን ይሄኛው ሞርጌጅ ወይም የቤት ክራይ ከምንከፍለው ቀጥሎ ከሌሎች ነገሮች በሙሉ ቅድሚያ ሊሰጠው የሚችል ነው ምክንያቱም እኛም ብቻ ሳይሆን የቀሩትን ቤተሰቦቻችንንም ሊጠብቅ የሚችል ነገር ስለሆነ ማለት ነው ስለዚህ እነዚህ ሶስት ቦታዎች ገንዘብን ማስቀመጥ ጥቅምና ጉዳቱ በወለድ ብቻ ሳይሆን በቤተሰቦቻችን አካባቢ በኩል ያለውንም ነገር ሊሸፍንልን እንደሚችል መዘንጋት የለብንም ምክንያቱም ቀደም ብለው የሄዱት ወንድሞቻችን እህቶቻችን በሙሉ በከባድ ሁኔታ ላይ ቤተሰቦቻቸው ይገኛሉ ወይም ደግሞ በአብዛኛው አንዴ ያ ነገር ካለፈ በኋላ በርግጥ ምን ሸኝበት ነገር ለጊዜው አዋጥተን አመቻችተን ሊሆን ይችላል ግን ህይወት እንግዲህ ጉድጓድ ከገባን በኋላ የቀሩት ደግሞ የኛ ዘመዶች ወይም እህቶች ወንድሞች ልጆች በእኛ ተማምነው ይኖሩ የነበሩት በሙሉ መኖሪያ ስለሚያስፈልጋቸው ይሄን አይነቱን ምክር ማግኘት ይሄን አይነቱን እውቀት ማግኘት በጣም ጠቃሚ ነው ስለዚህ ይሄንን ፕሮዳክት እንድትጠቀሙበት ነው የምፈልገውና ሌላው ሜንሽን ላደርግ የምፈልገው በዚህ ሁኔታ ላይ ኢንሹራንስ ሲባል ለምሳሌ ከ900 በላይ የሚሆኑ ኢንሹራንስ ካምፓኒዎች አሉ እና እኔም ኢንሹራንስ አለኝ እሷም ኢንሹራንስ አላት እነሱም ኢንሹራንስ አላቸው ይባላል ብዙዎቹ ሰዎችና ያ ኢንሹራንስ ምን አይነት ኢንሹራንስ ነው እስከ ምን ድረስ ነው ለመሆኑ ተርም ከሆነ መጀመሪያው ሳምንት ላይ እንዳነሳ ነው ጊዜያዊ ነው እንደ
ለኢንሹራንስ ካምፓኒዎች ዶኔት እንደማድረግ መዋጮ በየወሩ ማትቀበዩ ማትቀበለው ገንዘብን እንደማዋጣት ነው የምንቆጥረው። ሌላው አይነት ከሆነ ደግሞ ሪተርኑ ልክ ስላልሆነ እነዚህ ነገሮች ሪቪው አድርጎ አንድ ሰው ወይም ወደሚያደርግለት የኢንሹራንስ ባለሙያ ሄዶ ወደሚጠቅመው ቦታ ማዞሩ ዘለቄታ ያለውን ጥቅም ሊያመጣ ይችላል። ምክንያቱም እኛ ባንድ በኩል እንሰራለን፣ ገንዘባችንን ደግሞ በሌላ በኩል ብናሰራው በሁለት በኩል እንደሚገባ ማለት ነው። ብቻኛም ሰው ሊሆን ይችላል፣ ረዳትም ያለው ሰው ሊሆን ይችላል። ግን ከሶስት ከአራት ሰው እንደሚመጣ ኢንካም መቁጠር የምንችልበትን ሁኔታና እድል ነው የሚሰጠን። ስለዚህ እነዚህ ነገሮች ያላችሁን ኢንሹራንሶች ሪቪው እያስደረጋችሁ ወይም እያያችሁ ከዚህ ትምህርት በመነሳት የኔ ሪተርን ምን ያህል ነው፣ መቼ ነው የሚቃጠለው፣ የሚቃጠል ከሆነ የሚቃጠለውን እድሜ ሳይገፋ ቋሚ ላድርገው። ምክንያቱም 20 አመት፣ 30 አመት፣ 40 አመት፣ 50 አመት እስከ 80 ድረስ ኢንሹራንስ መግባት እንችላለን። ግን የ20 አመት ልጅ የሚከፍለውን የ50 አመቱ ሰው ሊከፍል አይችልም። እና ሁሉ ጊዜ ታይም መቼም በጣም ኢምፖርታንት ነገር ነው። እና ሁሉ ጊዜ በጊዜው የምናደርገው ነገር ለወደፊት ከሚመጣው የፋይናንሻል ሃርድሺፕ ወይም ደግሞ ያልተጠበቀ ወርሃዊ ወጪ መጠነኛ እንዲሆን ወጪያችንን ሊያደርግልን ስለሚችል እነዛ ነገሮች ላይ ማትኮር በጣም አለብን። ስለዚህ ከነዛ ካሉ ካምፓኒዎች የተለያየ ነገር ልናገኝ የምንችልባቸውን ሁሉ ማወቁ ከየባለሙያው የሄደ እያንዳንዱ ሰው ማድረግ ያለበት ነገር ነው ብዬ አምናለሁ። እነዚህ ነገሮች አሁን ስላችሁ ለምሳሌ እዚህ ባለንበት አካባቢ ለምሳሌ ለምን ወተትን አንወስድም? ሁላችንም ወተት እንጠጣለን። እሺ እኔም ቤት 2% አለ፣ እናንተም ቤት 2% ወተት አለ። እዛኛውም ቤት ሁሉም ሰዎች በኔበርሁድ ውስጥ የሚኖሩት በሙሉ 2% ፍሪጃቸው ውስጥ አስቀምጠዋል። ነገር ግን ያ 2% ለምሳሌ በሆልሴል ፕራይስ እኔ ካንዱ ABC ከሚባል ካምፓኒ ወይም ABC anyways የመጠጥ ካምፓኒ ስላለ መጠቀም አልፈልግም። ላይቭ እውነተኛ ሁን ያሉ ካምፓኒዎችን መጠቀም አግባብም ስላልሆነ ለምሳሌ XYZ የሚባል ካምፓኒ ካለ በሆልሴል ነው የሚሸጠው። XYZ ያንን 2% ሲሸጥልኝ በሁለት ብር ሊሆን ይችላል። ከXYZ ተነስቼ ደግሞ ኤ የሚባል ካምፓኒ ጋር ብሄድ ያ ኤ ደግሞ የሚሸጥልኝ ምናልባት 3 ብር ሊሆን ይችላል። ቀጥሎ ደግሞ ሌላው ጋር ሲሄድ ደግሞ ኤም የሚል ካምፓኒ ከሆነ ያለው ያ ኤም ደግሞ እንደውም ጭራሽ ወደ 3 ብር ወደ 4 ብር እያለ አሁን እንግዲህ እዚህ አካባቢ ሾፕ ስናደርግ የት የት ቦታ በዝቅተኛ ገንዘብ በከፍተኛ ገንዘብ እንደምንገዛ ማወቅ ይቻላል። እና ያ የሚሆንበት ምክንያቱ ለምንድነው? እኔም ጋር 2% ሚልክ አለ፣ እናንተም ቤት 2% ሚልክ አለ። ዋጋው ግን ለምንድነው የምንገዛበት ዋጋ የተለያየ የሚሆነው? ለምሳሌ እነዛ ሆልሴለሮቹ ከብዛት ስለሆነ የሚያስቡት ብዙም ትርፍ ለማግኘት አይደለም የሚፈልጉት። ፕሮዳክታቸው ጥሩ እንደሆነ ያምናሉ፣ ያውቃሉ፣ ብዙ ገቢዎች አሏቸው። ስለዚህ ዝቅ ባለ ዋጋ ከአምራቹ ተቀብለው ለተጠቃሚዎቹ ለኛ ደግሞ አነስ ባለ ዋጋ ነው የሚሸጡት። እነዛ ደግሞ አሁን እኔ ለምሳሌ ያንን እቃ በጅምላ ከዛ የመጀመሪያ ሆልሴለር ከሆነው ሰው ወስጄ የራሴ ንግድ ሱቅ ቢኖረኝ ደግሞ አምጥቼ 50 ሳንቲም ወይም 1 ብር አትርፌ ለመሸጥ ለምፈልግ ያው እቃ ነው፣ ግን እኔ ጋር ሲደርስ ትንሽ ፍራንክ ጨምሯል። ያንን መግዛት የሚፈልጉት ደግሞ ሰዎች ምክንያት አላቸው። አንዳንዴ ሩቅ ሆኖባቸው ሊሆን ይችላል፣ ማወቅ ስለማይችሉ ስለማያውቁም ሊሆን ይችላል ያ እቃ በዛ ዋጋ እንደሚሸጥ። የተለያዩ የራሳቸው ምክንያቶች አሉ። ለቤታቸው ቅርብ ሊሆን ይችላል እና የተለያየ ነገር አለና እየወረደ በሚመጣበት ጊዜ በጣም በችርቻሩ እየሄደ ስለሚመጣ ኮስቱ ሜዛኑ ያህል ነው። ለምሳሌ አሁን እኔ ለደንበኞች የምሸጠውን ፕሮዳክት ለምሳሌ ብትጠይቁኝ እያንዳንዱ ይሄ ክሪቲካል ኢልነስ፣ ተርሚናል ኢልነስ፣ ክሪቲካል ኢንጁሪ፣ ክሮኒክ ኢልነስ እነዚህ ነገሮች በሙሉ በነፃ ነው የሚመጡት ከፖሊሲው ጋር። ራይደር ተብሎ ይጠራል እና እያንዳንዱ ራይደር በነፃ ነው የሚመጣው። ነገር ግን ሌላ ቦታ ሄዳችሁ ደግሞ አንዱ ካምፓኒ ደግሞ ሄዳችሁ ስትጠይቁ ሊቪንግ ቤኔፊት አላችሁ አለን እኛም እንሸጣለን እንዴት ነው ሲባል ግን እያንዳንዱ ራይደር ኮስት ያደርገዋል። አንዳንዱ ጋር ደግሞ ስትጠይቁ የመጨረሻው ሰዓት ደርሶ ከሌ ሊሞት 12 ወር ነው የቀረው ተብሎ ካልተባለ በስተቀር ይሄንን ገንዘብ ለሰውየው በህይወት እያለ እንዲጠቀምበት ነው ሊቪንግ ቤኔፊት የተባለው። ግን አንድ ሰው ከደከመ በኋላ በጣም ከታመመ በኋላ ራሱ የሞቱን ሰዓትና ደቂቃ እየጠበቀ ባለበት ሰዓት ሪሊ ለቤተሰቦቼ አይኔ እንኳን መሄዴ ነው ይችን ነገር ባቋቁምላቸው በዚህ ተዳደራሉ ብሎ እንዲያስብ እድል አይሰጠውም።
እና እንዲህ አይነቱ ስጦታ በእኛ ባባላችን የንፉግ ስጦታ አይነት ነገር ነው። ምንም ሊጠቀምበት በማይችልበት ሰዓት ይሁን ለሚሊዮን ዶላር ቢባል አንድ ሰው ዋጋ የለውም። ስለዚህ እሱ ሁሉ ልዩነታቸው ነው። የየካምፓኒዎቹ አንዳንዶቹ ሁለት አመት ሲቀረው አንድ ሰው ሁለት አመት ጊዜ እድል የሚሰጠው ነው። ይሄ ተርሚናል ኢልነስ ከተባለ ያንን ገንዘብ አውጥቶ እስከ 90% ያለውን የሞት ክፍያ በህይወት እያለ ሊያደርግ ይችላልና ብዙዎች ለምሳሌ አሁን ባልና ሚስት ሆነው በዚህ ሁኔታ ውስጥ ያለፉ ሰዎችን ለምሳሌ ልገልጽላችሁ እችላለሁኝ። እነዚህ ሰዎች ይሄ ችግር ሰውየው ላይ ሊኩሚያ ሲይዛቸው ትሪት መደረግ ስለነበረባቸው ሴትዮዋ ነርስ ስለነበሩ ስራቸውን አቋርጠው ወጡ። አቋርጠው ሲወጡ ግን ከኢንሹራንስ ካምፓኒ የተቀበሉት $286,000 ስለነበረ ጊዜ የሚሰጥ ነው። በጣም ግሩም የሆነ ጥሩ ኑሮ የሚኖሩ ሰዎች ስለነበሩ ከዛ ከሚያገኙት ገንዘብ ላይ እየከፈሉ ሴትዮዋን ባላቸውን እያስተማሙ ሰውየው እንደውም ለመልካም ነው ይሄ ነገር ይሆነልኝ፣ ምክንያቱም እኔ ከሚስቴ ጋር ጥሩ ጊዜ አሳልፌ አላውቅም ነበር፣ ነገር ግን ይሄ ነገር በመምጣቱ አሁን ካጠገብ ሆና እንድታስተማመኝ እድል ሰጥቶኛል ብለዋል። ስለዚህ ያንን ገንዘብ ተቀበለው በሚፈልጉት አይነት የራሳቸው ገንዘብ የኔ ብሎ የሚጠራው ገንዘብ ያለው በኢንሹራንስ ካምፓኒዎች በኩል የሚመጡት የኢንቨስትመንት አይነቶች ናቸው እንጂ ሌላው በሙሉ የተለያየ ታክስ እና ፔናልቲ ስላለው የኔ ለማለት ትንሽ ያስቸግራል። ስለዚህ እኚህ ሰውዬ ገንዘባቸውን ተቀብለው ታክመው ድነው አንድ አመት ከቆዩ በኋላ እንደገና ከዛው ኢንሹራንስ ካምፓኒ ጋር አሁን ኢንሹራንስ እንደገና ደግሞ ሌላ ፖሊሲ ገዝተው እየኖሩ ነው ያሉት በህይወታቸው። ነገር ግን ያ የተቀበሉት ገንዘብ በሙሉ ለህክምና ስላልዋለ የሚፈልጉትን አይነት ቢዝነስ ገዝተው ዛሬ ከተቀጣሪነት ወደ ቢዝነስ ገብተው የራሳቸውን ቢዝነስ የሚያካሂዱበት እድል ከፍቷል ይሄ ህመም እና ይሄ ኢንሹራንስ። ይሄ እንግዲህ እንዲህ አይነቱ ነገር የተገኘው ምናልባት 200 ብር ሊሆን ይችላል፣ እኚህ ሰውዬ በወር ያወጡት 300 ብር ሊሆን ይችላል። ይሄንን ፖሊሲ ለምሳሌ ለ6 ወር፣ ለ1 ወር፣ ለ9 ወር፣ ለ1 አመት፣ ለ2 አመት ሊሆን ይችላል፣ ለተለያየ ጊዜ ነው። ግን ያ ኢንሹራንስ ለእነዚህ ችግሮች በሚመጡበት ጊዜ ሰውየው መክፈል ከጀመረበት ጊዜ ጀምሮ አክቲቭ ሬዲ ናቸው እና ከፍተኛ ጥበቃ እንደ ጥበቃ የምንቆጥረው አይምሯችንን ሰላም ለቤተሰቦቻችንም ሰላም ሊሰጥ የሚችል ነገር ስለሆነ ይሄንን በቀላሉ ማየት የለብንም። እና ላይፍ ኢንሹራንስ በእርግጥ በጣም በጣም ግሩም የሆነ ማንም ሰው ያለ ላይፍ ኢንሹራንስ ሊኖር ይገባዋል ብዬ አላስብም። አንዳንድ ጊዜ ላይፍ ኢንሹራንስ የለህም ሲባል የለኝም ሲል ብዙ ጊዜ ለአሜሪካኖቹ በጣም የሚያስደነግጥ ነው። እንዴ የሚኖር ሰው አለ እንደ ያለ ላይፍ ኢንሹራንስ? ልጆች አሏቸው ይላሉ። አዎ ልጆች ካሏቸው ደግሞ ኢትስ አ ማስት ብለው ነው የሚያስቡት። እና ይህንን በእኛ ኮሚኒቲ አልተለመደም። ትምህርቱ እንዲታወቅ፣ ራሳችሁን እንድትጠብቁ፣ እንዳንጋለጥ ቆርቆሮና ፎቶግራፍ አስቀምጦ ከላይ ይሄ ችግር ደርሶበታል ከላይ አርፏል የሚለው ነገር የሰዎችን ሞራል የሚነካ እና በጣም በጣም ሰዎቹ ከህመሙ በላይ እጅግ በጣም የሚያዝኑበት ነገር ስለሆነ ስንኖር መልክ ያለው ኑሮ እንኖራለን፣ ስንሄድ ደግሞ እንዳማረብን እንደተከበርን ለሰዎችም ለቀሪዎቹም ቢሆን ትምህርታዊ በሆነ ሁኔታ እንትናን አየኸው እንትናን አየሃት ባረፈችበት ጊዜ እኮ ምንም ነገር ሳንሰማ ግሩም የሆነ አቀባበል ተደርጎላት ዛሬ ደግሞ ቤተሰቦቿ በዚህ ሁኔታ ላይ ይገኛሉ የሚለው ነገር እሱ ነው። የሰው ልጅ እኮ ከኖርን በኋላ መሄድ እንደሆነ የማይቀር ነገር ነው። ግን አሁን ምን አደረግን የምናረገው ነገር ደግሞ ከኋላ ለሚመጡት ሰዎች ምን ይዘን የቆየ ነው የሚለው ነገር ሊያስጨንቀን ይገባል። ስለዚህ ባላችሁ 50ም ይሁን 100ም ብር ይሁን ግን እናንተን ሊጠቅም በሚችል ሁኔታ ዙሪያው በሙሉ ታይቶ ጠቀሜታው 1 2 3 ተብሎ ተዘርዝሮ ጥሩ አጥር ልታጥሩ በራሳችሁም በቤተሰባችሁም ዙሪያ የምትችሉባቸው እድሎች ስላሉ ኤኒ ጥያቄ ካለ እነዚህም በሚመለከት በቁጥሬ መደወል ይቻላል፣ ኢሜይል ማድረግ ይቻላል። የቲ ፋይናንሻል ዳካም የሚለው ውስጥ ገብታችሁ ወይም ደግሞ የቲ ፋይናንሻል ዳካም ብላችሁ ኢሜይል ብትልኩልኝ እኔ ወዲያው ለሚያስፈልገው ነገር መልስ መስጠት እችላለሁ። ስለዚህ የላይፍ ኢንሹራንስን ጠቀሜታ ኢንዴክስ ዩኒቨርሳል ላይፍን እንዳትዘነጉ። የተለያዩ የሚያስፈልጓችሁን ኢንፎርሜሽኖች ልልክላችሁ እችላለሁኝ። ስለዚህ ለዛሬ ኢንዴክስ ዩኒቨርሳል ላይፍን በሚመለከት እንግዲህ ቤተሰቦቻችንን መጠበቅም እንዴት አድርገን እንደምንችል፣ ክብራችንን እንዴት አድርገን መጠበቅ እንደምንችል፣ ከኋላችን ለሚመጡት ሰዎች ምን አይነት ጥሩ ሌጋሲ፣ ጥሩ አይነት ትምህርት ትተን መሄድ እንደምንችል ምንችልባቸውን መጠነኛ የሆኑ እውቀቶች ሰጥቻለሁ ብዬ አምናለሁ። ስለዚህ ዲያስፖራ ቴሌቪዥንንም መጠየቅ ትችላላችሁ። ኮንታክት አድርጋችሁ ጥያቄዎች ካሉ መመለስ እንችላለን በሚቀጥሉት የምናስተምርባቸው ሴሽኖች ላይ።
የያንዳንዱን አድማጭ ተመልካች ጥያቄ መመለስ አለብን። ለሁሉም ነገር መልስ አለው፣ መልስ የሌለው ነገር ምንም ነገር የለም። መጠየቅ ከእናንተ ይጠበቃል፣ መልስ ደግሞ ከኛ ይጠበቃል። ማንኛውንም በዚህ ቴሌቪዥን ላይ የምትሰሙት ነገር በሙሉ በዶክመንት በማስረጃ ሊደገፍ የሚችል ነገር ስለሆነ አይ ይሄንን እንኳን የለንም ግን ይመስለኛል የሚባል ነገር በምንም አይነት ሊቀርብ እንደማይችል ዋስትና በዚህ አጋጣሚ መስጠት ፈልጋለሁ። ስለዚህ እንግዲህ ለዛሬ ያለን ዝግጅት ይሄ ስለሆነ በሚቀጥለው ጊዜ እስክንገናኝ ድረስ ደህና ቆዩልኝ።